ይህንን ጊዜ ያሳለፍኩት እኔ ብቻዬ ሆኜ ነበር፣ ብቻዬ ሆኜ ነበር ስሰቃየው የነበርኩት። እኔ ይህንን ጉዳይ በፍጹም ወደ ሶሻል ሚዲያ ለማውጣት ፍላጎት አልነበረኝም፣ በጭራሽ ማለት ነው። ነገር ግን ክህደት በእናንተ ላይ ሲፈጽምባችሁ ምንድን ነው የሚሰማችሁ? እስኪ እንደው እስኪ ጊዜ ወስዳችሁ እስኪ ይህንን ጉዳይ እስኪ እንደው በራሳችሁ ቦታ ሆናችሁ እስኪ ያስቡት። በእኔ ሆናችሁ ሳይሆን እንደው የኔን ተው፣ ችግር የለውም። ብሬክስ ግን ምን አስበህ ነው እንደዛ ካብጠለጠልካት በኋላ እንደዚህ አሁን እኔ እንዳንቺ አይደለሁ ምናምን? ኧረ በጌታ የጸጋ ባለ ራሱ እንደዚህ አላለም። ጸጋ ተልከስክሳበት ማለት ነው እንደዚህ አላለም። የምሬ ነው። ሆን ያለው ሰኮ ክትባት አለ። እውነት የሆነ ያመለጠ ክትባት አለ ወንድሜ። በቃ ውሰድ ውሰድ ክትባት። አሁን ይሄ አሁንም የምናገረው ባለፈውም ነግሬያቸዋለሁ፣ ዛሬም እነግራቸዋለሁ። የታረቁ እሷን አስፈራርተውም ሆነ ምንም ብለው ነው ያስታረቋቸው። ታርቀዋል። ተጣልተው ነበር። ጽፋልኛለች፣ እኔም ጽፌያታለሁ። ለመሲ ይቅርታ ጠየቀችው። ዮሴፍን ስላስታረቋቸው ነው። ስደቢኝ ብሎ አለኝ አንተን ስለው፣ አዎ። ስለዚህ ስደቢኝ ያለውን ሰውዬ እንዴት ብሎ አልቅሶ ይቅርታ ይጠየቃል? ድራማ ከድራማ ይለቀሳል? እስኪ እውነቱን ተናገር። ይህንን እወቁ። ሰውነትሽን ሰው አይቶ መገመት ይችላል፣ ተጣልተሽ እንደቆየሽ ምን እንደሆነ። እንደ አንድ ሰው እኮ ውስጡ ሲናደድ እና ሰላም ሲሆን ይታወቃል አይደለም። ጊዜ ስትመጣ እሱ መጣ፣ እሷ ከመጣች በሶስት ቀኗ ነው። እንደው ስራ ስለሌለ ምንም ነገር ሳልዝ መጣው ምናምን ምናምን ነገር አለ። እኛ እኔ ምንም ነገር አልፈልግም እንደዛ ብሎ እኔ መጥቶ ነይ እንሂድ ብሎ ይዟት ሄደ አለች። እርጉዙና ሴት ይዞ አግኝተው ምንም ነገር አላለችው። ሴት ይዞ አዲስ ከቀየረው ቤት ከተያዘበት ቤት ሴት ይዞ አግኝተዋለች፣ ግን ምንም ነገር አላለችው። ጎበዝ ሴት ነች። ይኸውላችሁ ከእንደዚህ አይነት ጓደኛ ራሳችሁን ጠብቁ ውዶቼ። እንደዚህ ጥሩ ጓደኛ መስለው ለእናንተ የተቆረቆሩ መስለው ማለት ነው ቅስማችሁን የሚሰብሩ ሴቶች አሉ ማለት ነው። ለማንኛውም ግን እንደዚህ አይነት እንጃ፣ እኔ በጣም ነውር ነው፣ በጣም እምብልግና ነው አሁን እንደዚህ አይነት ነገር ማውራት ማለት ነው። እንደው ሆኖ ቢሆን እራሱ እንኳን ሳይሆን ይቀርና ወይ አይታው። ልክ በገባች በሁለት ቀኑ በሶስት ቀኑ ነው እንትን የዩቱብ ብራቸው የሚወርድ። አስቡት፣ ልክ ብሩ በመውረጃው እዛ ቅይር አድርጎ የዩቱቡን እንትኑን ማለት ነው የባንኩን ስንት ቢያንስ ከጠር ጀምሮ ነው አቤ ሲያወጣለት የነበር ከጠር እስከ መስከረም። እና አቤን የሚያመሰግነው ምናምን መስሎኝ እንደዚህ ሌላ አካውንት ወይም ደግሞ ለሲምቦል እያሳየ ነው ምናምን ብዬ ምንም ነገር አላልኩም። እና አለፈ ቀኑ። እንግዲያው እቺ ሴት ማለት ነው በጣም ቅናት ያለባት ነው የሚመስለኝ በእነሱ ህይወት ውስጥ ማለት ነው። ጓደኛ መስላ፣ ተቆርቋሪ መስላ፣ ጥሩ ሴት መስላ ምናምን ነገር እንግዲህ አስጠግታ ብዙ ነገሮችን ሰዎች ይጋጫሉ። አንድ ሰው ሳይጣላ መቼም አንድ ላይ የሚኖር ሰው አለ እንዴ? ሀይ እንዴ ማን ነበረ? እንኳን ጉልችና ጉልቻ፣ ጉልቻና ጉልቻም ይጋጫል አለ እና እግርና እግርም ይጋጫል ይባላል። በተባለበትና በታቀደበት መልኩ ግቡን እንዲመታ በብሩኬ ላይ የደረሰው እውነተኛ ነገርን ወደ ሶሻል ሚዲያ ለማውጣት ከማሰብ ጀምሮ ሀሳቡን በደንብ ለሰዎች በሚገባቸው መንገድ አይዲያውን አስፍቶ እኛ እንዴት መተወን እንዳለብን፣ እንዴት ይህንን እውነተኛ ታሪክ አሳምረን ወደ ተመልካች ማቅረብ እንዳለብን በዳይሬክቲንግ ስራ ቀን ከሌሊት እንቅልፉን አጥቶ ሲሰራ የነበረውና እቅዱ በተሳካ ሁኔታ እንዲያልቅ ትልቁ ስራ የሰራው ወይም ደግሞ የአንበሳውን ድርሻ የያዘው ወንድሜ ዮሴፍ አፕ ነው። በዚሁ
ልክ ባለቤቱ ሁኜ እንደማያቀኝ ሰው አድርጎ ዝቅ አድርጎ ሊያይ የቻለው እኔም ደግሞ እሱን በጣም እንደምሰድባቸው ብሬክስም አለ የሱፋፕም እነ ቴዲ እነ ነሲቡ ሁሉን አጠቃልሌ ነው እንግዲህ እነሱን ልሳደብ የቻልኩት። ይሄ እንግዲህ የሰውየው ታሪኩ ነው። ታሪኩ እስከሆነ ድረስ የተሰጠኝን ነገር ግልጽ አድርጌ ለመስራት እና ሰዎችን በደንብ እንዲያስተምር አድርጌ ለመስራት ነበረ የተሰጠኝ። እሱን ሲሰጠኝ ጽፎ እና የሰጠኝ እስከ መጨረሻ በጣም ረዥም ነው። ጽፎ ሲሰጠኝ እንዴ እኔም በጣም ነው የምትሰድቢ ምናምን ሲለኝ እንዴ እንዴት እንድሰድብ እችላለሁ? እና ክፍተታችሁን ሰው ሲያገኝ በዛ በክፍተታችሁ ውስጥ እንዴት ነው ክፍተታችሁን እንድታጠቡ ሳይሆን ጭራሹንም የሌለ ነገሮችን ሁሉ ማለት ነው እየቆሰቆሰ ወደማይሆን መንገድ ነው የሚወስዳችሁ ማለት ነውና እኔ አሁን ያቺ ጓደኛዋ ላይ ያለሁት ነገር ምንድነው በጣም እንከባከባታል። እንግዲህ ብሬክስ እንደምናየው ነው ምንም አይነት አክሽን ምናምን ነገርም ያው አንዳንድ ጊዜ ሶሻል ሚዲያ ላይ ሲሆን ያው ማንጣላ ምናምን የሚመስላቸው ሰዎች ሊኖር ይችላሉ። ሰው አይደሉ እንዴ? ሊጣሉ ይችላሉ፣ ላይስማሙ ይችላሉ። ጭራሽ እንደውም ሴት ይዞ አይዶ ምናምን ነገር ጎበዝ ናት ስም አለችዋል። ይሄ ጉብዝና አይደለም፣ ይሄ በጣም ድፍረት ነው። በቃ አይዶን ነው እኔ በራስ መተማመን ማጣት ነው። አንድ ሰው ባሏ ከሌላ ሴት ጋራ ሆኖ ምናምን ነገር አይታው ዝም ካለች ማለት ነው። እና አንዳንድ ጊዜ አሁን ሴትና ወንድ ምናምን ነገር ከተገናኙ በቃ ለሌላ ነገር ብቻ የሚመስላቸው ሰዎች አሉ። እውነት አሁን መሲ እሱ ከሌላ ሴት ጋራ መሆኑን እያወቀች አይታው ምናምን ነገር ዝም የምትል ይመስለናል? እንዴት ነው የማይመስል ነገር ስታወራ ማለት ነው። እና ምናልባት እሷ ልትል ትችላለች። በነገራችን ላይ ማለት ነው በዚሁ አጋጣሚ አንድ ነገር ላጫውታችሁ ማለት ነው። እዛው ሳውድ አረቢያ ውስጥ የምትኖር ሴት ያለ አነቀኝ እናንተ የወሬ ብዛቴ ማለት ነው። እና እዛ ሳውድ አረቢያ የምትኖር ሴት ነበረች። እና ከዚህ በፊት የዛሬ 2 ዓመት ምናምን አካባቢ ስታወራኝ ማለት ነው ባላላት ባሏ ነው ጋይስ፣ ባል ነው ኦኬ፣ ቦይፍሬንድ ምናምን ነገር መሰላችሁ፣ ባሏ ነው። ከዛ በኋላ እሷ ሀገር ቤት ትሄዳለች። ሀገር ቤት ሄዳ እሱ ያኛው ባሏ ማለት ነው ከሌላ ሴት ጋራ ሲጨመላለቅ ምናምን ነገር ጓደኞቿ ዘመዶቿ ምናምን ነገር ያዩና ይነግሯታል ማለት ነው። ከዛ በኋላ እንዴት ነው በጣም እንትን ብላ ያው ትንሽ ተናዳለች ምናምን ነገር። ከዛ በኋላ እንዴት ነው እዛው ሄዶ እንዲቀር አልፈለገችም ማለት ነው። እኔ ስመለስ በጣም በቃ መሬት እንደዚህ ንጥፍ አለልኝ አለች። በጣም ጥሩ ሆነልኝ አለች። ግን እኔ ሳልኖር ግን ከዛች ሴት ጋር አብሮ የበቃ ማድረግ ያለበትን ነገር ሁሉ ሲያደርግ ነበር አለ። ከዛ በኋላ ምን ተፈጠረ መሰላችሁ? እሷ ስትመጣ ያው ተቀየረ፣ እዛ መሄዱ ምናምንም ነገርም አቆመ ማለት ነው ውዶቼ። ከዛ በኋላ ምን አለች መሰላችሁ? እንዴ ባሌን እቅፍ አድርጌ ያስኩት ከእሷ ጋር ማድረጉን እያወቅኩኝ እሷን ለጊዜው መጠቀሚያ ቢያደርጋት እኔ ምን ጨነቀኝ? እኔ ስመጣ እኔ ጋራ ከሆነ አይ አልፈልግም ብዬ እኮ ካባረርኩት እኮ እሷ አሸነፈችኝ ማለት ነው ምናምን። እኔ እንደውም በጣም ተናደድኩባት በነገራችን ላይ ማለት ነው። እና እንዴት ስትለኝ ማለት ነው እንዴት ከሌላ ሴት ጋር እንትን ብሎ እንዴት አንቺ አሸነፍኩኝ ምናምን ነገር ትያለሽ? አረ እኔ ሳልኖር ስቀራል መጠቀሚያ ያደረጋት እኔ ከስመጣ እኮ ወደ እኔው ተጠቀለል። እና ይኸውላችሁ ውዶቼ እንደዚህ አይነት አመለካከት ያላቸው ሰዎችም አሉ ማለት ነው። ለማንኛውም ግን ያቺ ጓደኛቸው በጣም ቅናታም ናት፣ ቅናት አለባት በጣም ስለ ልጁ ሁሉ ሳይቀር ያመዋል እንደዚህ ነው እያለች ስትናገር ሰምቻታለሁ። እንደዛውም ደግሞ መሲንም አታይም እንዴ ፊትሽን ሰውነትሽን ከስተሻል እኮ እንደው ባትጣይም ትንባት ይኖሩ እንደዚህ አትከሽም ነበር እኮ ምናምን እያለቻት ነበረ ማለት ነው። እንግዲህ እዚህ ጋር እንደምናየው ልጆቹ በጣም ፍቅር ውስጥ ናቸው ያሉት። እኔ በነገራችን ላይ ለምን እሷን ትቷት ሄደ፣ ኢንቫይት ካደረገ ሁለቱንም ለምን ኢንቫይት አላደረጋቸውም ነበረ ብዬ አስቤ ነበረ። ይኸው እንግዲህ ተሳክቶላቸው ሁለቱንም ቅፍ ድግፍ አድርገው እንግዲህ አምጥተዋል ማለት ነው። ይህን የመሰለ ፍቅርን ለማለያየት የእኛ ሰው እኮ ሰው ጥሩ ሆኖ በቃ ፍቅር በፍቅር ሆኖ ሲኖር በቃ አንጀቱ ቅጥል የሚል በቃ አይኑ ደም የሚለብሳል ማለት ነው።
እንግዲህ ያቺ ልጅቷ የራሷን ህይወትን በእጇ ላይ ይዛ ባሏን በእጇ ይዛ ምን ብላ የሰውን ህይወትን ለመረበሽ ማለት ነው። ምንም እንኳን ቢጣሉ ባይስማሙ እውነት ተጣልተው ቢሆን እራሱ እንዴት ሰው ዝም ብሎ ስለዚህኛው ስለዚህኛዋ ሴት ባል እንዴት ዝም ብሎ ያወራል? ይሄ ውርደት አይደል እንዴ? በጣም ነውር ነው። እኔ በነገራችን ላይ አሮን ነው እኔ እንዴት እንዳሰበችው አላቅም፣ ወይ ምን አይነት ሃይምሮ እንዳላትም አላቅም። እኔ በጣም ነው እንደዚህ አሮን ነው በጣም ነው የወደቀችብኝ ማለት ነው። ጥሩ ጓደኛ ማለት በፍጹም እቺ ጓደኛ ልትሆን አትችልም። ለማንኛውም ግን በጣም ነውር ነው ከምር ከምር። የሆነ እንዴት ነው ባልና ሚስት ከተጣሉ ራሱ በዛ መሃል ምናምን ነገር ገብቶ ለሷ እየረዳን መስለን ምናምን ነገር መፈጥፈት የለብንም ማለት ነውና፣ ለማንኛውም እኔ ያቺ ልጅቷ በጣም ታዝቢያታለሁ። ምናልባት ብሬክስን ትወደው ነበረ ማለት ነው። ባሏን እዛ ጋር አስቀምጣ ይሄን ልጅ እያለች ተወደው ይሆናል። ልጁ ደግሞ ሸበላ ነገር ነው፣ ቆንጅዬ የራያ ልጅ ነው። እና ለማንኛውም እሱ መሲ ሸበላ የሆነች መሲን አግኝቷል። እንግዲህ ፍቅራቸውን በአይናቸው ራሱ እንደዚሁ እንደው በእንትንም ብቻም ሳይሆን ማለት ነው ድርጊታቸውንም እያየን ነው፣ አይናቸውንም እያየን ነው። መሲ በጣም ተወደዋለች፣ እሱም በጣም ይወዳታል። እና ለማንኛውም በጣም ይዋደዳሉ ልጆቹን። እና ሰዎች ሲዋደዱ ሲፋቀሩ ደግሞ በጣም የሚያንገበግባቸው ሰዎች አሉ ማለት ነው። እና ከክፉ ጓደኛ ከእንደዚህ አይነት ቅናተኛ ጓደኛ ፈጣሪ ይጠብቃችሁ። ኦኬ ጓደኛ መስለው ጥሩ መስለው ምናምን ነገር እንትን ከሚሏችሁ እና እኔ እርጉዞኝ ወልጄ ነው እንጂ አለች ወልጄ መቶ ወሰዳት ምናምን ነገር። እና ታዲያ አንቺ እንድታርስሽ ነበር አንቺ ጠራሻት? እሷ እንድታርሳት ነበር በቃ ስራ የለ ምናምን ነገር ብያት፣ ከዛ በኋላ እኔ ጋ ሆና በሶስተኛው ቀን መጥቶ ወሰዳት። አሁን በጣም ብዙ ነገሮች ቂም ይዛበታለች በልጁ ማለት ነው። ለማንኛውም ግን ፈጣሪ ልብ ይስጣት እሷንም ማለት ነው። ከምር በሰው ነገር ከዚህ በፊትም ሰየለ ተለየ ተንቢ ባሏ ሁሉ ሳይቀር ሲፈተፍቱ በጣም በቃ ፍትፍት ሲያደርጉ አይቻቸው ነበረ። በጣም ነውረኛ ናቸው በነገራችን ላይ ማለት ነው። በጣም ውርደት። እኔ በጣም አሩ ነው እኔ በጣም ነው የደበረኝ። እና እነዚህ ልጆች እንግዲህ ፍቅራችሁን እስከ ዘላለም ያርግላችሁ። አይለ